በእሷ እድሜ ያሉ ጓደኞች ሌሏት ቴለር ውሻዋ ወደ ኋላ ሲራመድ የቀረጸችውን ቪዲዮ ለአስተማሪዋ በማሳየት ይሳሳቃሉ። አስተማሪዋ ሰዓቷን ስትመለከት የጥርስ ሐኪሟ ጋር ቀጠሮ እንዳላት በመግለጽ ልትሄድ ስትል ቴለር ተጨማሪ የምታሳያት ቪዲዮ እንዳለ ስትነግራት አስተማሪዋ ግን እንደሚረፍድባት ነግራታለች። ከዚያም ምሳ ሰዓት አብራት ማሳለፍ ብትወድም በእሷ እድሜ ካሉ የክፍል ልጆች ጋር ብታሳልፍ የተሻለ እንደሆነ ስትነግራት ቴለርም ወላጆቿና ሌሎች አስተማሪዎቿም እንደሱ እንደሚሏት ነግራታለች። አስተማሪዋም ቴለር ጥሩ ልጅ መሆኗን ገልጻ እድል ብትሰጣቸው አብሯት ሊሆኑ እንደሚችሉ በመንገር ወደ እነሱ እንድትሄድ ታበረታታታለች። ልጆቹ ጋር ስትሄድም መቼም ከክፍል ትወጫለሽ ብለን አናስብም ነበረ በማለት ያፌዙባታል። ቴለርም ምን እንደፈለጉ ስትጠይቃቸው የምሳ ገንዘቧን እንድትሰጣቸው ሲነግሯት ቴለር ስትደነግጥ የቀልዳቸውን መሆኑን በመንገር ይስቁና አስተማሪዎቿ ጋር ብዙ ጊዜ ማሳለፏ ቀልድ እንዳይገባት ማድረጉን ይነግሯታል። ከዚያም ከትምህርት በኋላ አንዳንድ ነገሮች ለመግዛት እንደሚወጡ በመግለጽ አብራቸው መሄድ ትፈልግ እንደሆነ ሲጠይቋት ቴለር በደስታ ተስማማለች። ከትምህርት በኋላም አብረው በመሄድ ልብስ ለመግዛት በመምረጥ ላይ ሳሉ ኒኪ ቀይ ቲሸርት ለመግዛት ፈልጋ ሐሳባቸውን ስትጠይቃቸው ዳን ብዙ ቀይ ቲሸርት እንዳላት ስታስታውሳት ቴለር ግን ብትገዛው ጥሩ እንደሆነ ትነግራታለች። ቴለርም ምን መግዛት እንደፈለገች ሲጠይቋት አንድ አረንጓዴ ቲሸርት ስታነሳ ልጅቷም ተራ ቲሸርት ቢመስልም ከወደደችው ግን እንድትገዛው ስትነግራት ቴለር ዋጋውን ስትመለከት በጣም ይወደድባትና ገንዘብ አጠራቅማ እንደምትገዛው ገልጻ ታስቀምጣለች። ሲፈልጉት የነበረው ሊፕስቲክ መምጣቱን አይተው ምርቱ ህጋዊ መሆኑንና እንስሳት ላይ ተሞክሮ የተረጋገጠ መሆኑን ለማወቅ ቴለርን የሱፐርማርኬቱን ሰራተኛ ሄዳ እንድትጠይቅ ይልኳታል። ቴለርም እንደተባለችው ሄዳ ጓደኞቿ ሊፕስቲኩ እንስሳት ላይ ተሞክሮ የተረጋገጠ መሆኑን ሰራተኛዋን ስትጠይቃት እሷም መጠየቃ ጥሩ መሆኑን ገልጻ ምርቱ ህጋዊ መሆኑን ስትነግራት ቴለርም ለትብብሯ ምስጋናውን ገልጻ ትሄዳለች። ከዚያም ለጓደኞቿ ህጋዊ መሆኑን ስትነግራቸው እነሱ ግን ሐሳባቸውን እንደቀየሩ ሊገዙት እንደማይፈልጉና ስለጨረሱም መውጣት እንዳለባቸው ነግረዋት አብረው ይወጣሉ። ከሱፐርማርኬቱ ከወጡ በኋላ የሰረቋቸውን እቃዎች አንድ በአንድ ሲያወጡ ቴለር ስርቆት እንደፈጸሙና ትልቅ ችግር ውስጥ ሊገቡ እንደሆነ ትነግራቸዋለች። እነሱም መውሰዳቸውን ማንም እንደማያውቅና ባደረጉት ድርጊትም ማንም ጉዳት እንዳልደረሰበት ገልጸው ምናልባት የተጎዳችው እሷ ብቻ መሆኗን በመናገር ይቀልዱባታል። ቀልዳቸው እንደማይስቅ በመናገር ስርቆት ተገቢ እንዳልሆነ ስታስረዳቸው ሁሌም ህግ አክባሪ ለመሆን እንደምትሞክርና እሱን ባህሪዋንም እንደሚወዱላት ሲነግሯት እንደሱ ከሆነ ይዘዋት የመጡትም ሲሰርቁ እሷን ወደ ሰራተኛዋ ልከው ለማዘናጋት መሆኑን መረዳቷን ትነግራቸዋለች። እነሱም ማካበዷን እንድታቆም በመንገር እንደዚህ መሆኗን ከቀጠለች ለመግዛት ፈልገው የነበረውን ቲሸርት እንደማይሰጧት በመንገር ከቦርሳቸው በማውጣት ያሳዩታል። ቴለርም ቲሸርቱን ስታየው ለመውሰድ ብትፈልግም ትክክል ያልሆነ ነገር ማድረግ እንደማትፈልግ ስትነግራቸው ለእሷ ብለው እንዳደረጉትና ችግር ውስጥ ሊገቡ የሚችሉትም እነሱ መሆናቸውን በመግለጽ እንደውም ልታመሰግናቸው እንደሚገባ ይነግሯታል። ቴለርም ቲሸርቱን ለመውሰድ ብታቅማማም በእነሱ ያለማቋረጥ ጉትጎቷ ስትወስደው ነገ ለብሳው እንድትመጣ ነግረዋት፣ አሁን ግን ቢዚ መሆናቸውን ነግረዋት እየሳቁ ይሄዳሉ። ቴለር ወደ ቤቷ ስትሄድ ጎረቤቷ ወይዘሮ ጃክሰን አበባውን ውሃ እየጠጣች ታገኛትና ውሻዋ እንዴት እንደሆነና አሁንም ወደ ኋላ እየሮጠ እንደሆነ ትጠይቃታለች። ቴለርም ፊቷ በፍርሃት ተሞልቶ አንድ ጥያቄ ልትጠይቃት እንደምትፈልግ በመግለጽ የከረሜላ መሸጫ ሱቅ እንዳላት ስትጠይቃት ወይዘሮ ጆንሰንም ቀበል አድርጋ ቀጣይ ወር የሚመጣው አዲሱ ከረሜላ ጣዕም ምን እንደሆነ ማወቅ ፈልጋ ከሆነ እሱ ሚስጥር እንደሆነ ትነግራታለች። ቴለር ግን ከትምህርት ቤቷ ልጆች ጋር ገበያ መሄዷንና ልጆቹም ማንም ሳያያቸው ከሱፐርማርኬት እቃዎችን መስረቃቸውንና የሚካበድ ነገር አለመሆኑን እንደነገሯት ትነግራታለች። ወይዘሮ ጆንሰንም ስርቆቱ ትልቅ ጉዳይ መሆኑንና በእነሱ ምክንያት የሚጎዳ ሰው መኖሩን በራሷ ላይ ከተፈጠረ ነገር አንጻርም በተመሳሳይ ድርጊት በርካታ ገንዘብ ማጣቷን ስትነግራት ቴለርም ከከረሜላ ብቻ እንዴት ብዙ ገንዘብ እንዳጣች ጠይቃታለች። ወይዘሮ ጆንሰንም ከኪሷ አራት ከረሜላዎች በማውጣት እነዚህን ከረሜላዎች ከከረሜላ ፋብሪካዎች ብትገዛ የሱቋ ኪራይ ለመክፈል እነዚህን መሸጥ እንደሚኖርባት፣ ነገር ግን ሰዎች ሁለቱን ከረሜላ ቢሰርቁባት ኪራዩን መክፈል እንደማትችል በምሳሌ ታስረዳታለች። በመቀጠልም ሰዎች ስርቆታቸውን ካላቆሙ ሱቋ እንደሚዘጋ ስትነግራት
ቴለርም ሱቋን እንደምትወደውና እንዲዘጋ እንደማትፈልግ ተነግራታለች። ወይዘሮ ጆንሰንም አንድ ጥያቄ ልጠይቅሽ በማለት ቀጣይ ጊዜ ከጓደኞቿ ጋር ገበያ ስትሄድ ምን እንደምታደርግ ስትጠይቃት ቴለርም ምን እንደምታደርግ ባታውቅም ውስጧ ግን የሆነ አይነት ስሜት እንዳለ ስትነግራት ጓደኞቿ እያደረጉ ያሉት ነገር ልክ አለመሆኑን እየነገራት እንደሆነና ውስጧ የሚነግራትንም ማዳመጥ እንዳለባት ነግራታለች። በቀጣዩም ቀን ከሱፐርማርኬቱ የሰረቋቸውን ልብሶች በመልበስ ትምህርት ቤት ሲሄዱ የትምህርት ቤታቸው ልጆች ልብሶቻቸው በጣም እንደሚያምሩ ነግሯቸዋል። ቴለርም ምንም ጥሩ ስሜት እየተሰማት እንዳልሆነ ስትገልጽ ማካበዷን እንድታቆምና ዋናው ጉዳይ የሚመኙትን አይነት ትኩረት ማግኘታቸውን መሆኑን ኒኪት ነግራታለች። ዳንም ዛሬም ከትምህርት በኋላ ሱፐርማርኬት በመሄድ አዳዲስ ልብሶች መስረቅ እንደሚችሉ ሐሳብ ስትሰጥ ኒኪም ከዛም ሲመለሱ መንገድ ላይ ያለው የከረሜላ ሱቅ በመግባት በነፃ መብላት እንደሚችሉ ስታወራ ይስቃሉ። ቴለርም የጎረቤቷ ወይዘሮ ጆንሰን ሱቅ መሆኑንና ለመስረቅ መሄድ እንደማይችሉ ስትነግራቸው ዳን ግን እንዲህ አይነት ቦታዎች ስርቆት እንደሚያጋጥማቸው ግልጽ እንደሆነና ባለቤቶቹ ራሳቸውም እንደሚያውቁ ጠቅሳ ስትንከራከር ቴለርም እንደሚስቁ ያውቅ ራሳቸውም እንደሚያውቁ ጠቅሳ ስትከራከራት ቴለርም እንደሚሰረቁ ያውቃሉ የሚለው ሐሳብ ለመስረቅ በቂ ምክንያት እንዳልሆነ ጠቅሳ ወይዘሮ ጆንሰን ባስረዳቻት መንገድ ስርቆት በሻጮቹ ላይ ያለውን ተጽዕኖ ለመስዋዕት ባነሳችው ካሮት ልታስረዳቸው ስትሞክር ዳን ከእጇ ላይ ካሮቱን አንስታ ትበላባታለች። ከዚያም ኒኪ ቴለር አብራቸው እንድትሆን የፈቀዱላት ፍትሃ ያለች ሰው መሆኗን አስበው እንደነበርና በሱም ስህተት መስራታቸውን ትነግራትና ወደ ቀድሞ ጓደኞቿ እንድትመለስና ከነሱ ጋራ መሆኗን እንድታቆም ስትነግራት ዳንም ለካ ሌሎች ጓደኞች የሉሽም ስትላት ይሳለቁባታል። ቴለርም ወደ አስተማሪዋ ስትሄድ አስተማሪዋ እንደናፈቀቻትና ወጣ ከእድሜ ኩዮቿ ጋራ ስላየቻት ግን ደስ እንዳላት ትነግራታለች። ቴለርም አዲሶቹ ጓደኞቿ ደስ እንደሚሉ ነገር ግን የማትፈልገውን ነገር እንድታደርግ እያስገድዷት እንደሆነና እሷም ማድረግ እንደማትፈልግ እንዴት መንገር እንዳለባት እንደማታውቅ ስትነግራት አስተማሪዋም እንደዚህ የሚሰማት ከነሱ ኩል አብራ ለመሆን ስለምትፈልግ እንደሆነ ስትነግራት ቴለርም ልክ እንደሆነችና በእሷ እድሜ ካሉ ልጆች ጋራ መሆን ስለምትፈልግና ሰዎች እንዳያሾፉባት እንደምትፈራ በመግለጽ ምን ማድረግ እንዳለባት እንደማታውቅ ትነግራታለች። አስተማሪዋም በእሷ አመለካከት ምን ማድረግ እንዳለባት ራሷ እንደምታውቅና ውስጧ የሚነግራትን እንድትከተል ስትነግራት ቴለር አሁንም አንድ ሰው ያላትን ደግማ እንዳለቻት ትነግራታለች። ከትምህርት በኋላም ወደ ሱፐርማርኬት ሊሄዱ ሲሉ ቴለር ሐሳባቸውን ለማስቀየር ወደ ጎልፍ ወይንም ቦሊንግ ጨዋታ መሄድ እንደሚችሉ ወይም ፊልም ማየት እንደሚችሉ ሐሳብ ለመስጠት ስትሞክር እነሱ ግን ሱፐርማርኬት ለእቃዎቹ አዲስ ቅናሽ ማዘጋጀቱንና ወደዛ መሄድ እንደሚፈልጉ ይነግሯታል። ቴለርም እቃዎቹን ከመዝረፍ ይልቅ በትክክለኛው መንገድ ገንዘብ ከፍለው መግዛት እንደሚሻል ስትነግራቸው እንደሱ ማድረግ እንደማይፈልጉ ነግረዋት አብራቸው እንደምትመጣ ይጠይቋታል። ቴለር ሰርቀው ያመጡላትን ቲሸርት ፊታቸው ላይ በመወርወር እየሰሩ ያሉት ነገር ልክ እንዳልሆነና የእሱ አካል መሆን እንደማትፈልግ ጠቅሳ ይህንን መቀበል ካልቻሉ ጓደኛሞች መሆን እንደማይችሉ ስትነግራቸው ካሰቡት በላይ ሞኝ መሆኗን ነግረዋት እየሳቁ ጥለዋት ይሄዳሉ። ሀገር ሰላም ብለው ወደ ሱፐርማርኬት ሲገቡ ጥበቃው ለቀም አድርጎ ይዛቸዋል። የሱፐርማርኬቱ ሰራተኛም ወደ እነሱ በመምጣት በቅርቡ ይመጣሉ ብላ አለማሰቧንና ሲሰርቁ በካሜራ መታየታቸውን ገልጻ ምን አይነት ድፍረት ቢኖራቸው የሰረቁትን ልብስ ለብሰው እንደመጡት ጠይቃቸዋለች። ከዚያም ትልቅ ችግር ውስጥ መሆናቸውን በመንገር ጥበቃው ይዟቸው እንዲሄድ ትነግራቸዋለች። ይህ ሁሉ ሲፈጠርም ቴለር በመስኮት አጮልቃ እየተመለከተች ነበረ። ከጥቂት ደቂቃ በኋላ ፖሊሶች መጥተው ልጆቹ ይታሰራሉ። ቴለርም የተፈጠረውን ነገር ሁሉ ወይዘሮ ጆንሰን ሱቅ በመሄድ ታጫውታታለች። ወይዘሮ ጆንሰንም ይህ በመፈጠሩ ማዘኗን ስትገልጽ ቴለርም ችግር ውስጥ ገብተው ማየቷ ቢያስከፋትም እያደረጉ የነበረው ነገር ልክ እንዳልነበረና እነሱም ልክ እንዳልሆነ እያወቁ በማድረጋቸው ሀሳባቸውን ለማስቀየር ብትሞክርም ሊሰማት አለመቻላቸውን በማዘን ትናገራለች። ወይዘሮ ጆንሰንም ልትቀይራቸው መሞከሯን እንደምታውቅና ጀግናና ጥሩ ልጅ እንደሆነች እንደምትኮራባትና ቴለርም በራሷ እንድትኮራ በመንገር ጥሩ ልጅ ስለነበረች ለማበረታታት የቀጣይ ወር አዲሱን ጣዕም ኩኪስ እንደምትቀምሰውና ለመቅመስም የመጀመሪያዋ ሰው እንደሆነች ነግራ ታሳያታለች። ቴለርም ለመቀበል ስታመነታ ወይዘሮ ጆንሰን ይህንን ተመልክታ ስጦታ እንደሆነና እየሰረቀች እንዳልሆነ ስትነግራት ቴለርም በደስታ በመቀበል ከኩዮቿ ጋራ ከመሆን ይልቅ ከትላልቅ ሰዎች ጋር ጊዜ ማሳለፍ እንደሚያስደስታት ስትገልጽ ወይዘሮ ጆንሰንም እሷም ከልጆች ጋር ጊዜ ማሳለፍ እንደሚያስደስታትና
የከረሜላ መሸጫ ሱቅ የከፈተችም ለዚህ ምክንያት መሆኑን ትነግራታለች።